ዋ ይገባልሽ። ለገንፎ ነው? ኧረ አለ የትም አይልም። ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ ለዛሬ ቀላ በቃ እንግዲህ ሁላችሁም በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። እግዚአብሔር ይጠብቀን ከክፉ ከመጣብን መከራ እግዚአብሔር ይሰውረን እያልኩኝ እንግዲህ እንዴት አሳለፍ ነው እንዴት አሳለፋችሁት ቤት መቀመጡን እንዴት እያሳለፋችሁት ነው የሚለውን ነገር የኔን ላካፍላችሁ ብዬ ነው። ዛሬ ስወጣውት በር ከዛ በኋላ ደግሞ እህቴ ሜካፕ ስትቀባኝ ነበረ እና እንግዲህ ዛሬ ያው ሰሌዳውን ሰጠቻት። ምን እንዳስመሰለችኝ አረቦችን እንግዲህ እንደምታዩት ሜካፑ የአረብ ጸጉሪ ሀበሻነቴ ማንነቴ አፍሮዬ አድርጌ እንግዲህ ሜካፑ ትንሽ አረብ ከመሰለ አይቀር ብዬ አባያውን አድርጌ ያለሁኝ እንዲያለን ለማመዳለን ሜካፑን ወጣወጡን ሁሉንም ነገር ባለችን ጊዜ እንጠቀም ራሳችንን ቢዚ እናርግ። እንግዲህ ውድ ጓደኞቻችን ጊዜያችንን እንዴት ነው የምናሳልፈው? እንዴት ነው አይገፋም ጊዜው በጣም ያስጠላል ምናምን ለምትሉት መጀመሪያ ከምንም ነገር በላይ የሚያስፈልገን ጸሎት ነው። በሁላችንም በየሃይማኖታችን ጸሎት ማድረግ አለብን። ጸሎት ከሁሉም ነገር ከምንም ነገር በላይ አሁን ካለንበት መቅሰፍት ሁሉን የሚያወጣን የሚችለው ጸሎት ነው ያለብን። እኛ አሁን የኦርቶዶክስ ተዋህዶ ልጆች ጸሎት ጾም ላይ ነን። ጸሎት ያስፈልገናል። ስግደት መላ ነው። መጪው ህማማት ነው። እንግዲህ ተክተን እግዚአብሔር መማጸን ያለብን። ሌሎቹም ተቀሪዎቹም ደግሞ በየሃይማኖታቻችሁ ሙስሊሙም ፕሮቴስታንቱም ሌላውም አስጠንቋይ እንግዲህ ሌሎችም ምን ይሻልሻል? እምነት ተከታዮች እንግዲህ እንደየእምነታችሁ ወደ ፈጣሪያችሁ ተክታችሁ ጸልዩ። እንግዲህ ከመጣብን መቅሰፍት ይመልሰንና ምንድን አታቋርጠኝ ወደ ነበርንበት ህይወት እንዲመልሰን እግዚአብሔር ወደ ፈጣሪያችን እንግዲህ እንማጸን ተክተን በቃ። ዋው! ሁለተኛ ደግሞ ማንበብ ሰው ያደርጋል የሚባለውን ነገር ተከትለን ማንበብ። ሶስተኛው ደግሞ በየስልክ አለን ቀላሉ ነገር ስልኮቻችንን በመጠቀም እንዴት እንትን ፎቶግራፍ ለአሁን ምሳሌ ማለት ነው ፎቶግራፍ እንዴት ማንሳት እንዳለብን ሁላችንም መቼስ ፎቶ እንወዳለን እና ፎቶ አፍቃሪ ሆኛለሁ። ፎቶ መነሳት
እንዴት ማንሳት እንዳለብን ወደ ፕሮፌሽናል ለመምጣትም ሳይሆን በቃ ልክ የሆነች ነገር ጣት አስቀምጡና በየቦታው እንትን ይያላችሁ ለማንሳት መሞከር መለማመድ ያላችሁ ነገር ክሬት ማድረግም ያለውንም ነገር መጠቀም ጊዜያችንን ራሳችንን ቢዚ ማድረግ እንዳልኳችሁ በተለይ ማንበብ ጥሩ ነው። ጸሎት ከምንም ነገር በላይ ነው። ከምንም ነገር በላይ ተክተልን ጸልይ ወደ ፈጣሪያችን ወደ ነበርንበት ህይወት ይመልሰንላለው። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።